በሚሊዮን የሚቆጠር አደባባይ ላይ ወጣ። አሸባሪ ህዝብ ጠቅላላ ህዝብን ጭፍልቅ አድርገን እንዴት አሸባሪ ይባላል? ግን አሁን የኦሮሞ ንቅናቄ አይታችሁታል? እያያችሁ ነው? እየተመለከትን መሰለኝ፣ እያየን መሰለኝ። አሁን ኦነግ አሸባሪ የተባለው እባካችሁ ኦሮሞዎች ማሩን የምንልበት ጊዜ ይመጣል። በእርግጠኝነት ሁኜ ነው የምነግራችሁ። የኦሮሞ ህዝብ ተንበርክከን ካለመነው እኔ ካልዬ ካልጃ ቁጭ ብዬ ነው የምሸነው። እግዚአብሔር ምስክሬ ነው የምላችሁ። የኦሮሞ ህዝብን እንዲያው ተንበርክከን ካለመናቸው እችን ቃል ለታሪክ ያዟት በደንብ አድርጋችሁ። መቼም ለታሪክ ይበዛባችኋል ብዬ ገምታለሁ። የምናገራቸው ነገሮች ደግሞ ጠብ አይሉም፣ ከመሬት ጠብ አይሉም፣ ተግባር ላይ ነው የሚውሉት። የሚገርማችሁ ነገር ለበርካታ ዓመታት የኦሮሞ ትግል ብለን አደባባይ ላይ ስንለፈልፍ በኢህአዴግ ዘመን እንኳን ሲሰጠን የነበረው ታርጋ እጅግ በጣም በሚያሳዝን ሁኔታ ነው። የኦሮሞ ህዝብ የሚንቀሳቀሰው ለምንድን ነው? ለምንድን ነው እንደዚህ ሙቭመንት ያደረገው? ኦሮሞዎች እንዲህ ገንፍለው የወጡት ለምንድን ነው? ክቡር ጠቅላይ ሚኒስትር መለስ ዜናዊ እኮ ተናግሯል። የኦሮሞ ህዝብ ደጋግመን የምንናገራት አባባል ናት፣ የምጣፍጥ ናት፣ ትክክለኛ ናት፣ መሬት ላይ ያለችው እውነታ ናት። ጠቅላይ ሚኒስትር መለስ ዜናዊ የተናገራት በተግባር ላይ ውላለች። ይሄ ህዝብ በጸባይ በአመለሸጋ ካልያዝ ነው ከኢትዮጵያዊነቱ ከፈነገጠ አንዴ መመለሻ የለውም። እንኳን ኢትዮጵያውያን አፍሪካንም በአጠቃላይ ቢጠቃለሉም አይመልሱትም አለ። ይኸው አሁን እኮ እያየን ነው፣ ደረስንበት እኮ። የኦሮሞ ነጻ አውጪ ግንባር አሁን አይታችሁታል? አሸሸ ገዳይ እኮ አለ፣ ተደለቀ እኮ አስፋልት ላይ። ምን ልትሉ ነው? ፖስት ምንድን ነው? ፎቶግራፎችን ፖስት ስናደርግ ፎቶሾፕ ነው ይላሉ፣ የተቀናበረ ፎቶ ነው ይላሉ።